ቴክኖሎጂ ሐሳቦች አፕሊኬሽኖች ሶፍትዌሮች ሃርድዌር ፓርቶች ሶፍትዌር ፓርቶችና ሰላም እንዴት ናችሁ ቴክባይ አብርሃም የዩቲዩብ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ምርጥ ስለሆነ ዓለም አቀፍ የቪዲዮ ኤዲት ማድረጊያ Adobe Premiere Pro ነው በመጀመሪያ ሶፍትዌሩን እንዴት እናገኘዋለን ነው እሱንስ ዳውንሎድ ለማድረግ ምን ያስፈልገናል ለምትሉ በቀላሉ ቴክ ባይ አብርሃም ዩቲዩብ ቻናል ማን የቴሌግራም ቻናል ላይ ታገኙታላችሁ እዚህ ጋር እንደምታያቸው Adobe Illustrator Premiere Pro Photoshop እና ሌሎች ሶፍትዌሮች IDM ፉል ክራክ የሆኑ ሌሎችም ሶፍትዌሮች አሉ እሱ ጋር ታገኙታላችሁ ሶስቱን ኢንስታል እንዳደረጋችሁ ቀጥታ እንከፍተዋለን ኒው ፕሮጀክት እንለዋለን ኒው ፕሮጀክት ስንል ስም እንድንሰጥ ይጠይቀናል ስም ሰጣዋለሁ ለምሳሌ እኔ ቱቶሪያል ልበለው ዋን ልበለውና እዛዚህ ጋር ምታስተካክሏቸው ነገሮች ኖራሉ ያልተስተካከሉ ካሏችሁ እዚህ ጋር ታይም ኮድ የመሳሰሉት ነገሮች አሉ እዚህ ጋር ስሙን ከሰጣችሁ በኋላ ከለር ማኔጅመንቱም ልክ ነው እዚህ ጋር የኔ ሶ እናንተ እዚህ ጋር 100 ከፈለጋችሁ 100 ማድረግ ትችላላችሁ ኦኬ ለዋለው እንደዚህ ካደረጋችሁ በኋላ ሴቭ የሚደረግበት ቦታ ሎኬሽኑን እዚህ ጋር ብራውዝ አድርጋችሁ ታስቀምጣላችሁ ለምሳሌ እኔ ብራውዝ አድርጌ እዚህ ጋር አልፈልግም ባይ ዲፎልት የሚያመጣው ላይ ማስቀመጥ ካልፈለክ ሎካል ድለዋለሁ ማይ ፕሮጀክት ቢዝ ጭቃ አስቀምጣለሁ ወይም ከፈለጋችሁ የራሱን ትምብላችሁ ቪዲዮ ኤዲቲንግ አድርጉ እዚህ ጭቃ ሴሌክት አድርጉና ኦኬ እንለዋለን ኦኬ ስንለው አሪፍ የሆነ ኮምፒውተር ቢኖራችሁ ይመረጣል ትንሽ ቢዚ ሊሆንባችሁ ስለሚችል ሃይ ነው በጂቢ ነው ሶፍትዌሩ ራማችሁ አሪፍ የሆነ ቢሆን ይመረጣል ቶሎ ቶሎ ለመስራት ሶ ይሄን የምታዩት ኢንተርፌስ ያመጣልኛል እዚህ ጋር ሜኖች አሉ ፋይል ኤዲት ክሊፕ ሲኮንስ ማርከር ግራፊክስ ቪው እና ዊንዶ ሄልፕ አሉ እዚህ ጋር የምታዩቸው ባዶ ነው አሁን እንዳለ እዚህ ጋር የምታዩት ቦታ ሁሉ ባዶ ነው ሶ በመጀመሪያ ምን ማድረግ ይጠበቅብናል ቪዲዮ ኤዲት ለማድረግ እዚህ ጋር ኢምፖርት ሚዲያ ቱ ስታርት የሚለው ጋር እዚች ጋር ስፔስ ታያችኋለች ኢምፖርት ሚዲያ ቱ ስታርት የሚለው ጋር ፋይላችን ውስጥ ገብተን ከፈለግን ፎልደር አዝረስ ደግሞ ቪዲዮ ብቻ ኢምፖርት ማድረግ እንችላለን ለምሳሌ እኔ አንድ ቪዲዮ እዚህ ጋር ሁለት ቪዲዮ ላምጣ እንደዚህ ድራግ አድርጋችሁ ቀጥታ ወደ ውስጥ አስገብታላችሁ ማለት ነው ሶ ሌላም ደግሞ ጨምሬ ላምጣ ይሆነ እንደዚህ ቪዲዮ አመጣለሁ ሁለት ቪዲዮ አመጣው እዚህ ፕሮጀክታችን ላይ ወይም ሚዲያ ብራውዘር ይባላል ይሄኛው የምታዩት እዚህ ጋር ቀጥሎ ያለው ድራግ ሚዲያ ሄር ቱ ክሬት ሲኩዌንስ የሚለው ሲኩዌንስ ክሬት የምናደርግበት ታይም ላይናችን ነው ይሄኛው ደግሞ የመጀመሪያ ላይ ያለው ሶርስ ነው እዚህ ጋር ፕሮግራም ነው የምንሰራበት የምናይበት ወይም የሰራነውን የምናይበት ነው ሶ እነዚህ ስፔሶች አሉ ኢሴንሻል ግራፊክስ ኤዲቲንግ ካለር አውዲዮ ግራፊክስ ላይብረሪ ለርኒንግ አሲምብሊ የሚሉትም እያንዳንዳቸው ስንሰራ የምናያቸው ይሆናሉ ማለት ነው ሶ እዚህ ጋር ቪዲዮ ኢምፖርት አድርጌያለሁ የመጀመሪያ ስራዬ ነው ሶ ይሄን ቪዲዮ የቆራረጥኩ ኤዲት ማድረግ በፈልግስ ደብል ክሊክ ሳደርገው ሶርሱን እዚህ ጋር ያሳየኛል እዚህ ጋር ሶርስ ነው ሶርሱ ማለት ሶርሱ ጋር ምንድን ነው የምናደርገው ማርክ ኢን እና ማርክ አውት የሚባል ነገር አለ እዚህ ጋር ከዚህ ቪዲዮ ውስጥ ደብል ክሊክ ካደረኩት ካንዱ ቪዲዮ ውስጥ መሃል ላይ ወይም የምፈልጋት ቦታ ብቻ ትንሽ ከሆነች እሷን ቦታ እዚህ ጋር ለማስገባት ማለት ነው የሚጠቅመው ፕላይ ልበለው ለምሳሌ ደግሞ እዚህ ጋር ኤርፎን እዚህ ጋር ፕላይ ብዬ ከዚህ ወይም እዚች ጋር እንደምታዩት ይችኛዋን እቺ ኬትስኬት የምትፈልጉትን ቦታ የምታደርስላችሁ ናት እንደዚህ ያደረጋችሁ እዚህ ጋር VGA ኬብል አለ ለምሳሌ እኔ ከዚህ ጀምሬ VGA ነው ወይም እቺ ስክሪናችሁ ጋር እቺ ለምሳሌ እኔ ከነ ያለውበት ቦታ እንደዚህ ያደረጋችሁ የምትፈልጓትን ቦታ ትመርጣላችሁ ማለት ነው እዚህ ጋር ለምሳሌ እኔ ከዚህ ጀምሬ እልና ማርክ ኢን እለዋለሁ እዚህ ጋር ማርክ ኢን እስከ እቺን አሁንም ድራግ አድርጋታለሁ ማለት ነው እስከዚህ አድርግልኝ እለዋለሁ
ማርክ አውት ልና ከዛ ቪዲዮ ጋር እዚች ጋር ሄድና ድራግ አድርጌ አምጥቼ ታደርጋታለሁ ታይም ላይኔ ጋር አስገባታለሁ እቺን ማለት ነው ድራግ አድርጌ አምጥቼ ታይም ላይኔ ጋር ቁጭ አረጋታለሁ እዚች ጋር እዚ ታይም ላይኔ ላይ ሳመጣው እዚ ጋር መታያቸው ቱሎች ሁሉ ይመጣሉ ስለ ቱሎቹ ልንገራችሁ የመጀመሪያ ቱል አለ የመጀመሪያ ቱል ምን መሰላችሁ ሲኩዌንስ ሴሌክሽን ቱል ኦር ቪን እንጫናለን ሬዞ ቱል አለ የመቁረጫ አለ ታይፕ ቱል አለ ቴክስት ታይፕ የምናደርግበት ቱል አለ ማለት ነው ሶ ከነዚህ ውስጥ እነዚህ በጣም ወሳኝ ቱሎች ናቸው አሁን ያመጣሁት ቪዲዮ ይሄኛው ነው ዩቲዩብ ቻናል ቤተሰብ እዚህ ጋር እንደምታዩት ቆርጨ ማርክ ኢን እና ማርክ አውት ብዬ ያመጣሁት ነው ሌላ ቦታ ላይ ደግሞ ከፈለግን ለምሳሌ እዚች ጋር መጣና አሁን ማርክ ኢን እና ማርክ አውት ለዋለው ማለት ነው ሶ እዚህ ጋር ኢሬዘር ቱል ወይ ማን ነው መቁረጫ ወይም ሬዝ ቱል የምንለው ቪዲዮአችን ጋር ሄደን እንደምታዩት እዚህ ጋር ደብል ክሊክ ሳደርገው እንደዚህ ቆርጥልናል ማለት ነው ከዚህ በኋላ ያለው ቪዲዮ አንፈልገውም ካል ምናደርጋለን እዚች ጋር የምላጩ አመጣች አይደለ ምላጩን እንነካትና ቀጥታ እንተናችን ላይ ከዚህ እስከዚህ ይቆረጥልኝ ካልኩ ሴሌክሽን ቱሉ ጋር ሄጀ እዚች ጋር ዲሊት ኪቦርዳችን ላይ ማለት ወይም እንደዚህ አድርገን ዲሊት እናድርጋለን ራይት ክሊክ አድርገን አሁንም እዚች ጋር መሃል ላይ የማንፈልገው ቪዲዮ ወይም የገባብን ካለ ወይም መቁረጥ የምንፈልገው ካለ በዚች እንቆርጣለን ማለት ነው እዚህ ጋር ፐርሰንት አለው 10% ወደዛ ራቅ ብሎ እንዲታይ 400 በጣም ቀርቦ 50% አለ እንደዚህ ሆኖ ይሄኛው ሲሆን በኋላ ፕሮዲስ ከሆነ በኋላ ይቆረጣል ወይም ፊቱ ብቻ እንደዚህ እንዲታይ ከተፈለገ ደግሞ እንደዚህ ቀረብ አድርጎ ማሳየት ይችላል ማለት ነው ይሄ ፐርሰንቱ ነው እዚህ ጋር የምታዩት እኔ ቪዲዮ በ25% ነው ኤግዛክት እንትኑ የሚመጣው ወይም እዚች ጋር ሲኩዌንስ ትመርጣላችሁ እዚች ጋር መጣችሁ ኒው የምትለው ጋር ኒው አይተም ብላችሁ ሲኩዌንሱን በቀረጻችሁበት የቪዲዮ መጠን ታደርጉታላችሁ ማለት ነው 1080 ከሆነ 1080 ፍሬም ሬቱን ምናምን እንት ማድረግ ትችላላችሁ እሱን እንዴት እናቃለን የዚህ ቪዲዮ ለምሳሌ ኔ ፕሮፐርቲ ብለው እንዴት እንደሆነ ያሳየኛል እዚህ ጋር እንደምታዩት ፋይል ሳይዙን ነገረኝ 1920 በ1080 ነው 1080 እንመርጣለን ፍሬም ሬቱ 29.97 30 አለ 30 እንመርጣለን ማለት ነው ሶ እዚህ ጋር ሲኩዌንሱን አይታችሁታል ኒውን ሲኩዌንስ ስለው 1080 ነው እዚህ ጋር ደብል ክሊክ ካደረኩት ደብል ክሊክ ኦር እዚች ጋር ኒው አይተም ካልኩት ሲኩዌንስ እዚህ ጋር እቺን እንመርጣለን ማለት ነው 1080 ይሄኛው ዲጂታል ኤስኤልአር ነው ጋር ሄደን ታይም ቤዙን ይሄኛውን ከፍ ማድረግ እንችላለን 30 እዚች ጋር 25 አለ 30 አለ 30 ወይም 29.97 የሚለው ማለት ነው ትክክለኛ መጣ አይደል ይሄንን ኦኬ እንለዋለን ሶ ይሄ ሲኩዌንሳችን ነው አሁን ሲኩዌንሳችን ላይ ነው ኤዲቲንግ የምንጀምረው ማለት ነው ይሄን ወደዚህ ድራግ ያደረግ እና መጣዋለን ማለት ነው ድራግ አድርጌ አመጣዋለሁ ኪፕ ኤዲቲንግ ለዋለሁ ሶ እዚህ ጋር ይችን ቪዲዮን ከፍ እናደርጋታለን የቆረጥነው ቦታ በመስል እንዲያሳየን ከፈለግን ማለት ነው ሶ ይሄ አዶቤ ፕሪሜር ፕሮ በጣም ሌሎች ልዩ ነገሮች አሉት የመጀመሪያው ቱቶሪያላችን ምን ይመስላል ይሄን ይመስላል ዛሬ ያሳየዋችሁ ያለሁት ኢንትሮዳክሽን ነው እንደ ኢንትሮዳክሽን ነው ቀጣይ አንድ ቪዲዮ እንዴት ኤዲት አድርገን ቴክስቶችን ጨምረን ኤሬዝ አድርገን እንደምናበቃ አሪፍ ቪዲዮ እንደምንሰራ በቀጣይ ነው የምመጣው ዛሬ ምን አየን ቱሎቹን አየን ሚዲያ እንዴት ኢምፖርት እንደምናደርግ ሲኩዌንሱን እንዴት ክሬት እንደምናደርግ ኢሬዝ ራዞርት መቁረጫዎቹንና እዚህ ጋር ኢፌክት ኮንትሮሎች አሉ ሞሽን አለው ቮሊዩሙን የቮሊዩሙን መቀየር በጣም ብዙ ሌሎች ነገሮች አሉ ግራፊክስም አለው እዚህ ጋር ይሄኛውን እንደፈለግን ሁሉ ልናንቀሳቀሰው እንችላለን ሶ ለዛሬ አጠር እንዲል ቪዲዮ እንዳይረዝምባችሁ ኢንትሮዳክሽኑ አዶቤ ፕሪሚየር ፕሮ ምን ማለት ነው በውስጡስ ምን አሉት ምን አይነት ቪዲዮስ ኢምፖርት አድርገን ፕሮዲዩስ እናደርጋለን የሚለውን ነው በሪጀላችሁ የመጣሁት በቀጣይ በፓርት 2 እንዴት ኤዲቲንግ ጀምረን እንደምንጨርስ አሳያችኋለሁ ለዛሬ ይጀላችሁ የመጣሁት ቪዲዮ ይሄን ይመስል ነበር ቻው